ሰላም ጤና ይስጥልን የተከበራችሁ ቻናላችን ቤተሰቦች በእያላችሁበት ሰላማችሁ ይብዛ። በመጀመሪያው ቪዲዮዬ ስቱደንት ሬጂስተር ፎርም ወይም ደግሞ ሬጂስተር የምናደርግበት ፋይል በአክሰስ እንዴት ማዘጋጀት እንደምንችል በመጀመሪያው ቪዲዮ አይተን ነበረ። ስለዚህ ዋን ቱ ዋን ሪሌሽንሽፕ እንዴት እንደምንሰራም ደግሞ ቀጠሮ ይዘን ነበርና ዛሬ በሁለተኛው ቪዲዮ ማይክሮሶፍት ኦፊስ አክሰስ ላይ ወይም ዳታቤዝ ላይ እንዴት ዋን ቱ ዋን ሪሌሽንሽፕ እንደምናዘጋጅ እናያለን ማለት ነው። በመጀመሪያው ቪዲዮ ለምሳሌ ቴብል 1 ላይ ስቱደንት ኔም ብየው ከዚህ ጋር ኔም አለ፣ ሴክስ አለ፣ ኤጅ አለ ብለን በዚህ መሰረት ዳታ ታይፖችን አዘጋጅተን ዳታ ዲፎልት ቫልዩ እንዴት እንደምናዘጋጅ ዳታ ዲፎልት ቫልዩ እንዴት እንደምናዘጋጅ እዚህ ጋር ለምሳሌ ዲፎልት ይሆናል። አሁን ቀጣይ ምን ዲፎልት ይሆናልና እሱን አይተን ነበረ። በተመሳሳይ ደግሞ ፎርም እንዴት እንደምናዘጋጅ ለምሳሌ እዚህ ጋር ዳታ ኢንተሪ ፎርም ነው። እዚህ ጋር ኔክስት ሪከርድ ብንላት ሌላ ቀጣይ ያመጣል። አሁን ኔክስት ሪከርድ ብንል ባዶ ቦታ ያመጣል። ከዚህ ጋር ኮድ እንሰጣለን። ለምሳሌ 11 25 እዚህ ጋር ስሙን እንጽፋለን። ሙሉ ስሙ ሰላም አለም አካል ከዚህ ጋር ሴክስ ፊሜል አንድ ብጨምር ይመልሰኛል። ምክንያቱም ኢንፑት ማስክ ላይ ሊሚት አድርጌዋለሁ ከ6 ቁጥር በላይ እንዳጨምርልኝ ከ6 ሆሄያት በላይ እንዳጨምርልኝ ስላልነው ማለት ነው። ሌላው እዚህ ጋር ኤጅ ያስገባለሁ። ታውን ባህር ዳር ሰብሲቲ ፋሲሎ ቀበሌ አይዲ ነምበር 23 56 አራት ዲጂት ብቻ ስለሆነ እንዲያደርግ የፈቀድንለት አለ። ከዚህ በላይ አላሳልፍም ይላል ማለት ነው። ኤዱኬሽን ሌቭል ዲግሪ መጨረሻ ላይ እንደዚህ ካስገባው በኋላ ኔክስት ሪከርድ ብየስጭን ቀጣይ ይገባል ማለት ነው። ስለዚህ ቀጣይ አዲስ ኢንተር እንዳደርግለት ያመጣልኛል ማለት ነው። ስለዚህ ይሄን እዘጋለሁ። እዚህ ጋር እናገኘው እንችላለን። ፋይል ስቱደንት ኔም ስንከፍት እዚህ ጋር ዘግተን ስቱደንት ኔሙን ስንከፍት ሶስተኛውን እዚህ ጋር እናገኘው። ሰላም አለም አካል ፊሜል ነች ባህር ዳር ብሎ እዚህ ጋር ዲግሪ ያመጣልናል ማለት ነው። ዛሬ ደግሞ የምናየው ሌላ ማይክሮሶፍት ኦፊስ አክሰስ ላይ ቴብል እንዴት ክሬት እንደሚደረግ ነበር ቀጠሮ የነበረ። አሁን ደግሞ ሌላ ቴብል እንዴት ክሬት እንደምናደርግና ዋን ቱ ዋን ሪሌሽንሽፕ እንዴት እንደምናይ አብረን እናያለን ማለት ነው። እንዴት ማይክሮሶፍት ኦፊስ አክሰስ ላይ ቴብል እንዴት ክሬት ማድረግ እንደምንችል ቴብል ክሬት አድርገን ዳታ ፎርማት እንዴት እንደምናዘጋጅና ዋን ቱ ዋን ሪሌሽንሽፕ እንዴት እንደምንሰራ ነበረ በመጀመሪያው ቪዲዮ የተነጋገርነው። ስለዚህ በሁለተኛው ቪዲዮ አንድ ቴብል ሌላ ቴብል ክሬት እናደርግና ዋን ቱ ዋን ሪሌሽንሽፕ እንዲሁም ደግሞ ፎርም እንዴት እንደሚዘጋጅ አብረን እናያለን ማለት ነው። ከዚሁ ጋር እንዳለ ክሬት የምትለዋን እዚህ ጋር ሜኑ ባር ላይ ክሬት ካደረጋታለሁ ቴብል የሚላለ ቴብል የሚለውን ክሊክ አደርገዋለሁ። ሌላ ቴብል ክሬት ያደርግልኛል። ይሄው ስቱደንት ኔም አለ። እዚህ ጋር ደግሞ ሌላ ቴብል ክሬት ያደርግልኛል። እዚህ ጋር ይሄን ራይት ክሊክ አደርግና ዲዛይን ቪው የሚለውን ክሊክ አደርጋለሁ። ዲዛይን ቪው ክሊክ ሳደርግ እዚህ ጋር ሪኔም እንድሰጠው ይነግረኛል ማለት። ስለዚህ ዲፓርትመንት እለዋለሁ። ዲፓርትመንት ካልኩት በኋላ ሪኔሙን ኦኬ እለዋለሁ ማለት ነው። ኦኬ ካልኩት በኋላ ይሄ ይመጣል። ይሄ ቴብል ይመጣል። መጀመሪያ ቴብል ስንሰራ እንዳዘጋጀነው አይነት እዚህ ጋር ፊልድ ኔም አለች አሉ፣ እዚህ ጋር ዳታ ታይፕ አለ፣ እዚህ ጋር ዲስክሪፕሽን መጻፍ እንችላለን። ስለዚህ እዚህ ጋር መጀመሪያ ላይ ኮድ ነበር ያልነው። ኮድ እንላለን። እዚህ ጋር ታችኛው ጋር ደግሞ ክሊክ አድርግና ሴክሽን ሁለተኛው ላይ በዳይሬክሽን አብሮ ዲፓርትመንት በዚህ መሰረት ይጨርሳሉ ማለት ነው። ስለዚህ አሁን ይሄ ዲፓርትመንቶቹ እዚህ ጋር ኮድ አውቶ ነምበር ነው የሚለው። አውቶ ራሱ ባይ ዲፎልት አክሰስ ራሱ የሚሰጥልኝን ቁጥር ስለሆነ የሚያስገባልኝ አውቶ ከሚሆን እኔ የምፈልገውን ነምበር ብቻ እንዳስገባ ነምበር ቢሆን እዚህ ጋር የተሻለ ነው። ምናልባት ነምበር ብቻ አይደለም ፊደል መስጠት አለብኝ ኮድ ላይ ካልን ደግሞ ነምበር ከሚሆን ቴክስት ማድረግ እንችላለን ማለት ነው። ቴክስቱ ምን ይዝልናል? ነምበርን ይዝልናል፣
ፊደላትን የሚይዝልና ነምበር ካልነው ግን ነምበርን ብቻ ነው የሚይዝልን ዳታ ታይፑ ላይ ማለት ነው። ስለዚህ ነምበር ብቻ ከሆነ ነምበር እንለዋለን። ለምሳሌ የመጀመሪያ ቴብላችን ይሄ ነው። ስቱደንት ኔም ላይ ክሊክ እናደርገውና እዚህ ጋር ኮድ አለ። ኮድ የሚለው ነምበር ብቻ ነው። ስለዚህ ፊደል የለውም። ስለዚህ ይሄንም ባለበት ማስቀመጥ እንችላለን ማለት ነው። ስለዚህ ዲፓርትመንት የሚለው እዚህ ጋር ክሊክ እናደርግና ኮድ ነምበር ነው። እዚህ ጋር ሴክሽን የሚለው ቁጥር ነው፣ ነምበር ነው። ምክንያቱም ሴክሽን 1 ሴክሽን 2 ሴክሽን ኤ ቢ ብለን የምንሰጥ ከሆነ ግን ያው ፊደል ማድረግ ቴክስት ማድረግ እንችላለን። 1 2 እያልን የምንቀጥል ከሆነ ግን ነምበር ማድረግ እንችላለን። ግን ነምበርም ፊደልም እንዲይዝልን ከፈለግን ቴክስት ማድረግ እንችላለን ማለት። ስለዚህ ነምበር ብናደርገው አሪፍ ነው። ነምበር ብቻ 1 2 እያልን እንዲይዝልን ማለት ነው። ሌላው ዲፓርትመንት ቴክስት ነው። ዲፓርትመንት ቴክስት ስለሆነ ፊልድ ሳይዙን ማስተካከል እንችላለን። ለምሳሌ የዲፓርትመንት ስሞች ወይም ደግሞ የትምህርት አይነቱ ስም ከ10 ፊደላት አይበልጥም ካልን እዚህ ጋር ሊሚት ማድረግ እንችላለን። 255 ሚሊዮን ፊልድ እንደ ሳይዙን 10 ብቻ ማድረግ እንችላለን። ከ10 በላይ ብናደርገው ግን ሊያስቸግርን ይችላል ማለት። ዲፎልት ቫልዩ ማድረግ እንችላለን። ለምሳሌ ይሄ ዲፓርትመንት ላይ ክሊክ አድርገውና እዚህ ጋር ዲፎልት ቫልዩ የሚለው ላይ ዲፎልት ቫልዩ ይሄ ቴብል ለምሳሌ የአካውንቲንግ ብቻ ተማሪዎች ቢሆኑ ወይም ደግሞ የአይሲቲ ብቻ ተማሪዎች ቢሆኑ ሁሌም ዲፎልት ሆኖ እንዲቀጥል ማድረግ እንችላለን። ያ ማለት ለምሳሌ ይሄ የምሰራው ቴብል ወይም የምሰራው ሪሌሽንሽፕ የአካውንቲንግ ወይም ደግሞ የአይሲቲ ወይም የማኔጅመንት ወይም ደግሞ የኢንጂነሪንግ ተማሪዎች ብቻ ከሆነ እዚህ ጋር ኢንፑት ማስኩ ላይ ወይም ደግሞ ዲፎልት ቫልዩ ላይ ስሙን ብቻ መጻፍ ሁሌም ቴብሉ ላይ ዲፎልት ሆኖ እንዲመጣልን ማድረግ እንችላለን። ይሄን ቼክ ማድረግ እንችላለን። ዲፎልት ነው ለምሳሌ አይሲቲ ዲፎልት እንዲሆን ማድረግ እችላለሁ። ይሄን ካረኩት በኋላ በዚህ መሰረት እናዘጋጃለን። ሌላው ሪሌሽንሽፕ ለመስራት እዚህ ጋር ፕራይመሪ ኪ ያስፈልጋል። ለምሳሌ ቴብል 1 ላይ ዲፓርትመንት ቴብል 1 ይሄ ነው፣ ስቱደንት ኔም ነው። ቴብል 2 ዲፓርትመንት ነው። ስለዚህ ቴብል 1 ላይ ክሊክ ስናደርገው እዚህ ጋር ኮድ ነው። ኮድ እዚህ ጋር ክሊክ አድርገ ነው ራይት ክሊክ እናደርገው ዲዛይን ቪው እንግባ። ዲዛይን ቪው እንደገባን ቴብል 1 እዚህ ጋር አለ፣ ቴብል 2 እዚህ ጋር አለ። ስለዚህ ቴብል 1 ላይ ፕራይመሪ ኪ ያደርግናት ኮድ የምትለዋ ነች። እዚህ ጋርም ዲፓርትመንት የምትለዋ ፕራይመሪ ኪ ያደርግናት ኮድ ናት። ስለዚህ ዋን ቱ ዋን ሪሌሽንሺፕ ለማድረግ አዘጋጅተነዋል ማለት ነው። ምክንያቱም ኮድና ኮድን ብቻ ምን አድርገናል ፕራይመሪ ኪ እንዲሆን አድርገናል ማለት ነው። ስለዚህ ፕራይመሪ ኪ ማድረግ ግዴታችን ነው ማለት ነው። ለዋን ቱ ዋን ሪሌሽንሺፕ ፕራይመሪ ኪ ያስፈልገናል። በዚህ መሰረት ቴብል 1 ላይ ፕራይመሪ ኪ ኮድ ነው የሆነው። ቴብል 2 ላይም እንደዚሁ ፕራይመሪ ኪ ኮድ ነው የሆነው። ስለዚህ እቺኛዋን ክሊክ አድርገን ሴሌክት አድርገን ብናጠፋት ትጠፋለች ማለት ነው። ግን መኖሯ ስለምታስፈልገን ለዋን ቱ ዋን ሪሌሽንሺፕ መኖሯ ግድ ነው ማለት ነው። ክሊክ እናደርጋታለን። ከዛ እዚህ ጋር ክሎዝ ብለን እንዘጋታለን። ሴቭ ላድርገው ወይ ነው አዎ የስ እንላለን። ከዚህ ጋርም ክሎዝ እንላለን። ሴቭ ላድርገው ወይ ካለን ሴቭ ማድረግ እንችላለን ማለት ነው። ይሄን በዚህ መሰረት ከጨረስን በኋላ ለዲፓርትመንት ፎርም ማዘጋጀት አለብን። ለምሳሌ እዚህ ጋር ክሬት የሚለውን ክሊክ እናደርግና ብላክ ፎርም የሚለውን ክሊክ እናደርገዋለን። ከዛ በኋላ እዚህ ጋር ሻው ኦል ቴብል የሚል አለ። ሁሉንም የክሬት ያደረግናቸውን ቴብሎች ያመጣልናል። ለምሳሌ ዲፓርትመንት እና ስቱደንት ኔም የሚል ነው ክሬት ያደረግን። ለስቱደንት ኔም ፎርም አዘጋጅተናል። ይሄው እዚህ ጋር ፎርም ስቱደንት ኔም የሚል ማለት ነው። ከዚህ ጋር ዲፓርትመንትን ብቻ ፕላስ ምልክቷን ክሊክ እናደርጋትና እነዚህ ነገሮች ይመጣሉ። ስለዚህ እቺን ጎቶ ታደርግና እዚህ ጋር አመጣታለሁ። ከዚህ ጋርም ሴክሽን የሚለውን በተመሳሳይ ታች አመጣለሁ። ዲፓርትመንት የሚለውንም አሁንም እንደዛው አመጣለሁ ማለት ነው። ይሄው ዲፎልት ቫልዩ ሆኖ ይመጣል ማለት ነው። ይሄን ከጨረስኩ በኋላ ክሎዝ ብዬ መዝጋት እችላለሁ ማለት ነው። ክሎዝ እለዋለሁ። ሴቭ ላድርገው ወይ ይለኛል። አዎ የስ ሴቭ አድርግልኝ እለዋለሁ። ምን ሴቭ ላድርግ ይላል? ፎርም ዲፓርትመንት እለዋለሁ። ምክንያቱም የዲፓርትመንቱ ፎርም እንደሆነ እንዲታወቅ ማለት ነው። ዲፓርትመንት እለዋለሁ። እዛ በኋላ ኦኬ ብዬ እወጣለሁ። እዚህ ጋር የዲፓርትመንት ፎርም አለ፣ የስቱደንት ኔም አለ። የስቱደንት ማስገባት ፈልግ ይሄን ነው የምከፍተው ማለት ነው። የዲፓርትመንት ፈልግ ይሄን ነው የምከፍተው ስለሚለያይ። ስለዚህ ከዚህ ጋር 25 እልና ከዚህ ጋር ሴክሽን ስንት እንደሆነ ማስቀመጥ ይቻላል። ለምሳሌ ሴክሽን 2 ከሆነ 2 እላለሁ። ዲፓርትመንቱ አይሲቲ ስለሆነ አይሲቲ ለውና አልፋለሁ ማለት ነው። ስለዚህ ኔክስት ሪከርድ እለዋለሁ ማለት ነው። ኔክስት ሪሰልት ስለው ቀጣይ ይመጣል። እዚህ ጋርም ኮድ አስገባለሁ። ሌላ ኮድ 44 55 እልና ሴክሽን 3 ሊሆን ይችላል። እዚህ ጋር ዲፓርትመንቱ አይሲቲ ከሆነ አይሲቲ፣ አካውንቲንግ ከሆነ ኤምጂ ማኔጅመንት ሊሆን ይችላል። ኔክስት ሪከርድ ልለው እችላለሁ ማለት ነው። እንደዚህ ያርኩ ቀጥላለሁ ማለት ነው። ከዛ ይሄን ዘግቼ ክሎዝ ልለውና ይሄንም ክሎዝ ልለዋለሁ። ከዚህ ጋር ቴብል
ዲፓርትመንት ቴብል ጋር ስገባ እነዚህ ያስገባዋቸው ኮዶች ይኖራሉ ማለት ነው። እዚህ ጋር ዲፓርትመንቶቹ አሉ ማለት ነው። በዚህ መሰረት እነዚህን ካስተካከልኩ በኋላ ዋን ቱ ዋን ሪሌሽንሽፕ ለመስራት ምን እናደርጋለን? ከዚህ ጋር ዋን ቱ ዋን ሪሌሽንሽፕ እንደዚህ ካዘጋጀን በኋላ ቴብሎችን ሁለት ቴብል ክሬት አድርገናል፣ ፎርም አዘጋጅተናል። ስለዚህ ዋን ቱ ዋን ሪሌሽንሽፕ ለመስራት ደግሞ ከዚህ ጋር ዳታ ቱልስ የሚለው ጋር እገባለሁ ማለት ነው። ሜኑ ባር ላይ ዳታ ቱልስ የሚለው ክሊክ አድርገውና ሪሌሽንሺፕስ የሚላል ክሊክ አድርገዋለሁ። ይሄ ዊዛርድ ይከፈታል ማለት ነው። ስለዚህ ስለ ኳየሪ በሌላ ጊዜ እንመጣለን። ኳየሪ እንዴት እንደሚሰራ በሌላ ጊዜ እናያለን። ቴብልን ስለ ሪሌሽንሺፕ ስለ ዋን ቱ ዋን ሪሌሽንሺፕ እናያለን ማለት ነው። እዚህ ጋር ለምሳሌ ስቱደንት ኔም አድ ሴሌክት አድርገውና አድ እለዋለሁ። እዚህ ጋር ገብቷል። ዲፓርትመንት የሚለውንም ሴሌክት አድርገውና አድ ለውና መጨረሻ ላይ ይሄን ክሎዝ ብዬ ወጣሁ። ይሄን ክሎዝ ብዬ ከወጣሁ በኋላ ዋን ቱ ዋን ሪሌሽንሺፕ ስለሆነ እቺን ትንሽ እንደዚህ ኮተት ማድረግ ይችላል። ይሄንም እንደዛው እንደዚህ ካደረግኩ በኋላ ኮድን ከኮድ ነው ማገናኘው። ኮድን ከኮድ ካገናኙት ዋን ቱ ዋን ሪሌሽንሺፕ ይሆናል። ስለዚህ ጎጫና አርጌጅና ጎተት አርጌ እዚህ ጋር ኮድ ላይ እለቀዋለሁ። ስለቀው እዚህ ጋር አይት ኮድ ይልና እዚህ ጋር ሪሌሽንሺፕ ታይፕ ይልና ዋን ቱ ዋን ይላል። ስለዚህ ዋን ቱ ዋን ሪሌሽንሺፕ በቀላሉ ሰራው ማለት ነው። ስለዚህ ዋን ቱ ይሄው እዚህ ጋር ኮድን ከኮድ አገናኘ ማለት ነው። ስለዚህ ኮድን ከኮድ ሪሌሽንሺፕ ታይፕ ዋን ቱ ዋን ሪሌሽንሺፕ ይላል። መጨረሻ ላይ ክሬት የሚለውን ጫናለሁ። ዋን ቱ ዋን ሪሌሽንሺፕ በዚህ መሰረት ክሬት ማድረግ ይችላልው ማለት ነው። ስለዚህ ሪሌሽንሺፑን መደለት ብፈልግ እዚህ ጋር ሴሌክት አደርጋትና ራይት ክሊክ አድርጌ ዲሊት እለዋለሁ ማለት ነው። ኤዲት ማድረግ ብፈልግ ኤዲት ሪሌሽንሺፕ ለውና እዚህ ጋር ኤዲት ማድረግ ይችላልው ማለት ነው። ስለዚህ ዲሊት ማድረግ ብፈልግ እዚህ ጋር ዲሊትን ክሊክ አደርገዋለሁ ማለት። ስለዚህ በዚህ መሰረት ሪሌሽንሺፕ ከሰራም በኋላ ክሎዝ እለዋለሁ። ሴቭ ላድርገው ይላል። ግድ ነው ሴቭ ማድረግ። የስ እለዋለሁ ወጣ። ስለዚህ አሁን ቴብል ዋን ላይ ስከፍተው ፕላስ ምልክቷ መኖር አለበት። ዲፓርትመንት ላይ ስመጣ ፕላስ ምልክቷ መኖር አለበት። ስለዚህ ከዚህኛው ቴብል ያለው ኔም ስሞች የስም ዝርዝሮች ከዚህ ጋር መኖር አለባቸው። ከዚህ ጋር ያሉ ስም ዝርዝሮች እዚህ ጋር መኖር አለባቸው ማለት ነው። ስለዚህ እንከፍተዋለን። ይሄው ፕላስ ምልክቷ አለ። እቺን ፕላስ ምልክቷ ስጫናት የመጀመሪያው የሰጠሁት ኮድ ተማሪ ዲፓርትመንት ላይ ያለው መኖር አለበት። ይሄው እዚህ ጋር አለ ማለት ነው። እዚህ ጋር ለምሳሌ የመጀመሪያው አይሲቲ የምትማር ማናት ካልን ሴክሽን 2 ናት። ኮዷ ይሄውልኝ 1125 ነው። ሴክሽን 2 ናት። ዲፓርትመንቷ አይሲቲ ኤፍ የሚባል ዲፓርትመንት ነው ማለት ነው። እዚህ ጋር ፕላስ ምልክቷን ስጫን ሴክሽኑን በትክክል መጻፍ አለብን ማለት ነው። አይሲቲ ይላል። አይሲቲ እያለ በዚህ መሰረት ያሳየናል ማለት ነው ሪሌሽንሺፑ ማለት ነው። ሌላው ዲፓርትመንት ጋር ስንገባ እዚህ ጋር ፕላስ ምልክቷን ስጫናት ስም ዝርዝሩ መኖር አለበት። ይሄው ለምሳሌ ሰላም አለም አካል ፊሜል ነች። እዚህ ጋር ሙሉ ነገሯ ያመጣና ሴክሽን 2 ነች። ኮዷ እዚህ ጋር አለ። አይሲቲኤፍ ነው የምትማረው ይላል ማለት ነው። በቀጣይ ይሄንን ፕላስ ስንጫን ሌላ ፎርም ስንሞላ በቀጣይ ያመጣልናል ማለት እንደዛ ያመጣልን ይቀጥላል። ለምሳሌ አንድ ተማሪ እንጨምር። ለምሳሌ ስቱደንት ፎርም ጋር እንገባና ኔክስት ሪከርድ ለዋለሁ። ከዚህ ጋር 11 22 አበባ አልኩት ፊሜል ነች። ከዚህ ጋር ታውን ወሎ ሳብሲቲ ሰላም ሰፈር ወሎ ውስጥ እዛ ኤዱኬሽን ሌቭል ዲፕሎማ እድሜዋ 22 ቢሆን ቀበሌ 15 ቢሆን አይዲ ነምበሯ 4568 ቢሆን በዚህ መሰረት ኔክስት ሪከርድ እንለዋለን ማለት ነው። በቀጣይ ይሄን እንዘጋና ክሎዝ እንለውና ዲፓርትመንት ፎርም ላይ እዚህ ጋር 1125 ነው። እዚህ ጋር ኔክስት ሪከርድ እንለውና 1122 ብለን ከዚህ ጋር ሴክሽን 4 ልንል እንችላለን። ዲፓርትመንቷ ምንድነው ካልን አካውንቲንግ ልንል እንችላለን። ከዛ ኔክስት ሪከርድ ብለን እንጨርሳለን። ኔክስት ሪከርድ ብለን ከጨረስን በኋላ እንዘጋዋለን ማለት ነው። ዜን እዚህ ጋር ዲፓርትመንት ወይም ቴብሉ ጋር ስንከፍተው ማግኘት አለብን። ይሄው እዚህ ጋር አካውንቲንግ ይላል። ሴክሽን 4 ነች። 1122 ነው ኮዷ። እዚህ ጋር ፕላስ ምልክቷን ስጫን ይሄው አበባ ነው የምትባለው ፊሜል ነች። 22 አመቷ ነው። ወሎ ነው። ሰላም ሰፈር ነው የሚባለው። 15 ዲፕሎማ ናት። 4568 አይዲ ነምበሩ ነው። በዚህ መሰረት ሌሎችንም ሪሌሽንሺፕ እየሰራልን ይቀጥላል ማለት ነው። በዚህ መሰረት ዋን ቱ ዋን ሪሌሽንሺፕ መስራትና
ሪሌሽን ከሪሌሽን ያያያዝልን ይቀጥላል ማለት ነው። የተከበራችሁ የቻናላችን ቤተሰቦች ዋን ቱ ዋን ሪሌሽንሽፕ እንዴት እንደሚሰራና ማይክሮሶፍት ኦፊስ አክሰስ ላይ ቴብል እንዴት ክሬት እንደሚደረግ በዚህ መንገድ አይተናል። የመጀመሪያውን ቪዲዮ ዲስክሪፕሽን ቦክስ ላይ ሊንኩን አስቀምጥላችኋለሁ ማየት ትችላላችሁ። ሁለተኛው ቪዲዮ ግን ይሄን ይመስል ነበር። ዋን ቱ ዋን ሪሌሽንሽፕ በማይክሮሶፍት ኦፊስ አክሰስ ላይ እንዴት እንደሚሰራ አየን ማለት ነው። በሌላ ቪዲዮ እስከምንመጣ ቪዲዮን ከወደዳችሁት ላይክ፣ ከተመቻችሁ ሼር በማድረግ ለጓደኞቻችሁ አጋሩ። ሐሳብ አስተያየት ካላችሁ ደግሞ የቪዲዮ ግርጌ ቦክስ ላይ ኮሜንታችሁን አስቀምጡልን። አብራችሁን ቤተሰብ ሆናችሁ ለመቀጠል ሰብስክራይብ የሚለውን መደብ በመጫን ቤተሰብ ሁኑ። ስለተከታተላችሁን ከልብ እናመሰግናለን። ክብረት ይስጥልን።